ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ዛሬ ደግሞ ለተማሪዎች እጅግ ጠቃሚ የሆነ አፕሊኬሽን አምጥቼላችኋለሁ። ኤአይ አፕሊኬሽን ነው። በጣም ተወዱታላችሁ። እስከ መጨረሻው ድረስ ተከታተሉኝ። ማንኛውንም ጥያቄ ይሰራላችኋል። መጀመሪያ ፕላይ ስቶር ትገቡና ማይክሮሶፍት ኮፓይለት ብላችሁ ሰርች ታደርጋላችሁ። ይሄ ምልክት አለው እንደምታዩት። ኢንስታል ታረጉትና ኦፕን ትሉታላችሁ። በዚህ መልኩ ይመጣላችኋል። ዩር ኤቭሪዳይ ኤአይ ኮምፓኒ ነው፣ ኮፓይለት ነው። ማንኛውንም ጥያቄ መስራት ይችላል። በፎቶ ሊሆን ይችላል፣ በፒዲኤፍ ያለም ጥያቄ ሊሆን ይችላል። ምርጥ አድርጎ አብራርቶ ይሰራላችኋል። ከናንተ የሚጠበቀው መጠየቅ ብቻ ነው። ስለዚህ አሁን የተወሰኑ በፒዲኤፍ ያስኳቸው ጥያቄዎች አሉ። እነሱን ሰርተን እናያለን። ካሜራ ውስጥ ገባለሁ። ከዛ ፒዲኤፍ ስለሆነ እገባለሁ ማለት ነው። ከዚህ ጋር የፒክቸር ምልክቱ እነካዋለሁ። አንዴ ጫነዋለሁ። ጋላሪ ውስጥ ገባለሁ። ከዛ ዳውንሎድ ያደረኩት ጥያቄ አለ። ይሄንኛውን እነካዋለሁ ማለት ነው። ስለዚህ answer this question briefly ብዬ እጠይቀዋለሁ ማለት ነው። መስራት ጀመረ ማለት ነው። እያንዳንዱን ነገር ጽድት አድርጎ ያብራራልናል። ስለዚህ ለጠየቁት ጥያቄ እየመለሰልኝ ነው። በጣም ፈጣን ነው። በአንዴ መልሶን ይሰጣችኋል። በጣም ተወዱታላችሁ። አብራርቶ ነው የሚሰራላችሁ። ግልጽ አድርጎ ነው ሁሉን ነገር የሚያሳየን። ስለዚህ 10 ጥያቄ ነው የጠየኩት። ለ10ሩ ምርጥ አድርጎ መልሶልኛል ማለት ነው። ኬሚስትሪ ነበር የጠየኩት። እያንዳንዷን ነገር ሰርቶልኛል ማለት ነው። እንደምታዩት ይሄ ነው ጥያቄው። መልሱን ደግሞ በዚህ መልኩ አንደኛ ሁለተኛ እያለ ሁሉንም ሰርቶልኛል ማለት ነው። በጣም ነው የምትወዱት። ማንኛውንም ጥያቄ መጠየቅ ትችላላችሁ። አሁን ደግሞ ሌላ ጥያቄ ልስጣው። ዳውንሎድ ውስጥ ገብቼ ፊዚክስ ጠይቀዋለሁ። ቀደም ኬሚስትሪ ነበር የጠየኩት። ስለዚህ ፒክቸሩን ካስገባችሁ በኋላ answer this question briefly ብላችሁ ትጠይቃላችሁ። የቀስታ ምልክት ጫናላችሁ። ትንሽ ጠብቃችሁ መልሱን ያመጣዋል ማለት ነው። ስለዚህ በዚህ መልኩ እየሰራልኝ ነው ማለት ነው። ብቻ ጥያቄ ነበር የጠየኩት ከነ ምክንያቱ ተናግሮ መልሱን ቢ ነው ይላል። ስለዚህ ጽድት አድርጎ ነው የሚሰራልኝ ማለት ነው። እናንተ የሚጠበቀው መጠየቅ ነው። ማንኛውንም ጥያቄ እንደነዚህ አይነት ቲፖች እንዲደርሷችሁ ሳብስክራይብ፣ ላይክ፣ ሼር እንዲሁም የተሰማችሁን ስሜት ኮሜንት ላይ ማስቀመጣችሁን እንዳትረሱ።